ተናስተልኝ ክብራንና ክብራት ወንድሞቻችን እና አህቶቻችን እንዴት ሰነበታችሁልን? ይህ የአፍሪካን ቴሌቪዥን ሳምንታዊ ፕሮግራም ነው። የፕሮግራሙ አዘጋጅ እና አቅራቢ ደግሞ እኔ ማህዲ ኦማር ነኝ። ያኔ በ1974 ዓመተ ምህረት የአጼ ኃይለሥላሴ መንግስት እየወደቀ በነበረበት ጊዜ ነበር 17 ወጣት ትግራውያን ዋሽንግተን ላይ ስብሰባ በማድረግ ማህበሩ ተጋሩ ሰሜን አሜሪካ ወይንም ዩናይትድ ቲግሪያንስ ኢን ኖርዝ አሜሪካ በመባል የሚታወቀውን ድርጅት የመሰረቱት። ታዲያ ይህ ድርጅት ገና ጡት ጠብቶ ሳይጠገብ በ1975 ዓመተ ምህረት ደግሞ ቲፒኤልኤፍ በላዩ ላይ ተወለደበት። ላቭ አት ፈርስት ሳይት እንዲሉም እነዚህ ሁለት ድርጅቶች ተፋቅረው ተደጋግፈው ብሎም ጋብቻ መስርተው ከ1986 እስከ 1995 እጅና ጓንት ሆነው ሰርተዋል። ምንም እንኳን አንድ ሰው ስለ ኡትና ሲያወራ ቲፒኤልኤፍን መጥቀሱ፣ ስለ ቲፒኤልኤፍ ደግሞ ሲያወጋ ኡትናን መጥቀሱ የግድ ቢሉም ዛሬ በተለየ ሁኔታ የምናወራው ስለ ኡትና ይሆናል። ካዲሱ የድርጅቱ ሊቀመንበር ጋር ምንም እንኳን እዚህ ድርጅቱስ በተለያየ ካፓሲቲ ቢያንስ ለ30 ዓመት ያገለገሉ ቢሆንም እንደ ሊቀመንበርነት ቦታውን ከያዙ ትንሽ ነው ጊዜያቸው። አቶ ኃይለኪሮስ ገግዛቤር፣ ኡትና ምንድነው? ለምንድነስ ይህንን ድርጅት መመስረት አስፈላጊ ሆነ? ገጥመውት የነበሩትስ ቻሌንጅ አሁንስ በምን ሁኔታ ላይ ድርጅቱ ይገኛል? ወደፊትስ ምንድን ነው እቅዱ? እንጠይቃቸዋለን ሊቀ መንበሩን። ዌልካም ቱ አወር ስቱዲዮ አቶ ኃይለ። አመሰግናለሁ አቶ ማህዲ። yes እድል ስለሰጠኝ ስለዚህ ጉዳይ እንዳወራን እንድንወያይ አመሰግናለሁ። yes ያው እኛም እንግዲህ ውይይታችን ከመጀመራችን በፊት አንድም ጥሪያችንን አክብረህ እዚያ አካባቢ ለትገኝልን በመፈቀድህ፣ ሌላም ደግሞ በቅርቡ የኡትና ሊቀመንበር ሆነህ በመመረጥህ ምንም እንኳን የዘገየ ቢሆንም ኮንግራቹሌሽን ኢዝ ኢን ኦርደር እና እንኳን ደስ ያለህ። አመሰግናለሁ። ሌላው እንግዲህ ያው ውይይታችን ውስጥ ተንደርድረን ከመግባታችን በፊት ለጠየቀህ ያሰብኩት ነገር ምንድነው? ያው ያንት የ40 አመት አንጋፋ ድርጅት ሊቀመንበር ሆኖ መመረጥ እንዲሁ በቀላሉ የሚታይ አይደለም። የራሱ የሆነ መመዘኛ አለው፣ የራሱ የሆነ ፕሮሲጀር አለው። ስለዛ ብሪፍሊ ትገልጽልና ያን አንጋፋ ድርጅት እንደ መሪነት ለመምረጥ ስትመረጥ አንድ የተሰማህ ደስታና የሐላፊነቱ ክብደት ብሪፍሊ ብትገልጽልኝ። አመሰግናለሁ። መጀመሪያ የጠየቀው ጥያቄ የእንትኑ የፕሮሲጀሩ እንዴት ነው? ፕሮሲጀሩ ነው። ፕሮሲጀሩን በተመለከተ እንግዲህ 41 አመት ያደረገ ድርጅት ነው። በዚህ 41 አመት ውስጥ ብዙ ስራ የሰራ ድርጅት እንደመሆኑ መጠን 41 አመት ቀላል ጊዜ አይደለም። ማህበሩ አመራሩን የሚመርጠው በየአመቱ ነው። እንዴት ይመርጣል ለሚለው የተመረጠው አካል ለጉባኤ የሚሆን መንደርደሪያ ሐሳቦች ያቀርባል። መንደርደሪያ ሐሳቦቹ ላሉት ቻፕተሮች በሙሉ ይቀርብና ቻፕተሮቹ በቀረበው መንደርደሪያ ሐሳብ ውስጥ ሐሳብ ይጨምሩበታል፣ ይቀንሱበታል፣ ያጎለብቱታል። ከጎለበተ በኋላ ወደ አመራሩ ይሄዳል። አመራሩ በየአካባቢ የመጣውን ሐሳብ ኮምፓይል አድርጎ አሰባስቦ ለውይይት ያቀርባል። እንግዲህ በአመት አንድ ጊዜ ቀደም ብሎ አሁን ደግሞ በየሁለት አመቱ ኦገስት ላይ የጉባኤ ያካሂዳል። ወደ አንድ ሳምንት ነው፣ ግን ድርጅቱ የተለያዩ አክቲቪቲዎች ስላሉ በዚህ ጉዳይ ግን ለሁለት ለሶስት ቀን ውይይት ያደርጋል ማለት ነው። ውይይት የሚያደርገው ልክ እንዳልኩ የመወያ ሐሳቦች ከቀረቡ በኋላ በዚህ መወያ ሐሳብ ላይ እንደየ አካባቢ የአባል ብዛት ተወካይ ወደ መሃል
ጉባኤ ወደሚደረግበት አካባቢ ይላካል ማለት ነው። ለምሳሌ ዋሽንግተን ከሆነ ወደ ዋሽንግተን ይላካል። ስለዚህ አባሎቹ ከየአካባቢው የተሰጣቸውን ኮታ በኃላፊነት የቻፕተራቸውን ሐሳብ ይዘው ወደ ምንድነው ውይይት ወደሚደረግበት ወይ ደግሞ ጉባኤ ወደሚደረግበት ከተማ ይመጡና ውይይቱ በስፋት በተናጠል በየቻፕተሩ የታየው በስፋት አንድ ላይ ሆኖ ያዩታል። እንግዲህ ዩትና የሚባለው ቃል ዩኒየን ኦፍ ትግራንስ ኢኖርዝ አሜሪካ ነው። ማህበር ተጋሩ አፍሰሚን አሜሪካ። ሰሜን አሜሪካ ማለት እንግዲህ ካናዳና አሜሪካ ማለት ነው። የካናዳ ቻፕተርም አለ የዚህ አሜሪካም ቻፕተር አለ ማለት ነው። ሁሉም አንድ ላይ ተሰባስበው ይሄንን አጀንዳ ከተወያዩ በኋላ አጀንዳውን ያጸድቃሉ ማለት ነው። ውሳኔ ያሳልፋሉ ማለት ነው። 1 2 3 4 ብሎ ውሳኔ ያሳልፋሉ ማለት ነው። በውሳኔ መሰረት አመራር ይመርጣሉ። ስለዚህ አመራር የሚመርጡ ተወክለው የመጡ አካሎች በወክልና የመጡ ታዛቢዎችን ሊመጡ ይችላል። ሊመጡ የሚመጡም አሉ። ግን ወክልና የተሰጣቸው ብቻ ነው መምረጥ የሚችሉት። የሚመረጠውም ተወክለው የመጣ ነው። ስለዚህ ተወክለው የመጣ ለምርጫ ይቀርባል። የተወከለውም ይመርጣል። በዚህ አመራር ይመረጣል። በግልጽ መድረክ ነው። ዲሞክራቲክ በሆነ መድረክ ነው። በእንደዚህ አይነት ነው ምርጫው የሚካሄደው ማለት ነው። በዚህ አጋጣሚ ሲያትል በተደረገው የዘንድሮ የ41ኛው ዓመት ከተለያዩ ተወክለው በመጡ ቅድም እንዳልኩ ከዚህ በፊት የነበረው አመራር ባቀረበው አጀንዳ ከተወያየን በኋላ ይህንን አጀንዳ ሊያራምዱ የሚችሉ ሰዎች ይመረጣሉ ተብሎ ሰባት ሰዎች ተመርጠናል። ከነዚህ አንዱ እኔ ነኝ። ሁለቱ ሲያትል ናቸው ያሉት፣ ብርሃንና ዘነበ ይባላሉ። ዋሽንግተን ደግሞ እንደዚሁ አንድ ሴት አለች፣ አልማዝ ሽሙዬና አደም ይባላል። አንድ ደግሞ በኤሪያ ደሳለኛል። ስለዚህ ሰባት ከየአካባቢው ሰባት የሴንትራል ኮሚቴ አባሎችና አለን። ከሰባታችን ደግሞ ተመራርጠን አንዱ ሊቀመንበር ይሆናል። ሌላው ደግሞ እንደየድርጅት ምክትል ሊቀመንበር አለው። የፒአር ኃላፊ አለ፣ ገንዘብና ንብረት የሚያይ አለ፣ ዋና ጸሐፊ አለ፣ እንደዚህ የድርጅት ኃላፊ አለ። በእንደዚህ አይነት ደግሞ በተዋረድ ስልጣን እንከፋፈላለን ማለት ነው። በዚህ አጋጣሚ ለሚቀጥለው ሁለት ዓመት እኔ ይሄን ድርጅት እንድመራው እነዚህ የሴንትራል ኮሚቴ አባሎች መርጠውኛል እና በዚህ ምክንያት ነው የተመረጥኩት። ቦታው ምን ተሰማህ የሚለው እንግዲህ ኃላፊነቱ ከባድ ነው። ኃላፊነት መቀበል ደግሞ ጥሩም ነው። ስለዚህ የተሰጠን በአደራ በኃላፊነት የተሰጠኝ አደራ ደግሞ በሚገባ እና በደስታ ተቀብያለሁ። ኮንግራቹሌሽን። ያው ዲዩሬሽኑ 2 ኢየርስ ነው ማለት ነው። ሁለት ዓመት ከሁለት ዓመት ከጉባኤ ወደ ጉባኤ። ምናልባት አመራርህን ከፈለጉት መድገምም ይቻላል። ይሄ እንግዲህ የዲሞክራሲ እንትን ነው። ይቻላል። ግን ደግሞ አሁን ምንድነው በዚህ ባለው ሁኔታ የተለየ አመራር ቢመጣ የተለየ አመራር የሚመጣበት ሁኔታ እንደዚህ ማድረጉ የበለጠ ስለሆነ አመራሩን ደግሞ እንግዲህ መሸጋገር መተካት የሚለው ነገር ደግሞ ግምት ውስጥ አስገብተን ስለምንሄድ የተመረጠ ሴንትራል ኮሚቴ አባሎች በዚህ ጉዳይ በአመራሩ ላይ ደግሞ ምን መደረግ አለበት የሚለው በአጀንዳ ይዘን ከአባሉ ጋር ተወያይተን ያ በኋላ የሚሆን ጉዳይ ነው። በጣም ጥሩ። ያው እንግዲህ አሁን ቀስ ብለን ወደ ድርጅቱ አመሰራረት የገባን ነው። ያው ዩኒየን ኦፍ ትግራይ ኖርዝ አሜሪካ የተመሰረተው በመግባኤ ላይ እንደገለጽኩት በ1974 ዓመተ ምህረት ነው። ያኔ ደግሞ ያው የኢትዮጵያ አብዮታዊ ንቅናቄ ናይቭ የነበረ ኢኖሰንት የነበረ ኢንተርናሽናል የሆነ ፊሊንግ ነበረው። እንደውም አስታውሳለሁ የኢሃፓ ኢንተርናሽናል መዝሙር ዓለም አቀፍ ትግላችን ዛሬ ነው ታገሉ፣ ለገማ ብርሃን ነው ለሰው ልጆች ሁሉ፣ ተነሱ እናንተ ረሃብ ስረኞች፣ ተነሱ እናንተ ምድር ጎስቋሎች፣ ፍትህ በሚገባ ይበየናል፣ ሻላ ለመም ይታያል። እንደዚህ አይነት ነበረ መዝሙሮቹ እና ኢንተርናሽናል የሆነ ፍሌቨር ነበረው። ትልቅ አይነት ብሔራዊ አይነት ነገር ነበረው።
ነገር ግን እነዚህ 17 17ዎቹ ወጣት ልጆች ኢንተርናሽናል የሆነ አይነት ሳይሆን የትግራይ በረሰብ ማህበር ማቋቋም አስፈላጊ እንደሆነ በዛን ወቅት አምነውበት ነው የመሰረቱት። ከዛ ኢንተርናሽናል ድባብ ወጥተው ያ አይነት ኦርጋናይዜሽን ለመፍጠር የፈለጉበትና ያስገድዳቸውን ምክንያቶች ብልገልጽልኝ። አዎ ለከነ ወቅቱ እንግዲህ የለውጥ ጊዜ ነው፣ የሪቮሉሽን ጊዜ ነው። ወጣቱ ባለማቀፍም ሀገር ቤትም ባለው አሉት ሁኔታዎች ተነሳስቶ በዛ ኢንተርናሽናል ፊሊንግ ባለበት ዓለማዊ ለውጦች የሚታዩበት ሁኔታ በነበረበት አካባቢ የተጀመረ ነው። ለዚህም ነው ይሄ ማህበር ከመመስረቱ በፊት ኡዝና የሚል ድርጅት የተማሪዎች ማህበር ነበር። የኢትዮጵያስ ኢንኖርዝ አሜሪካ እዚህ ላይ የነበረው ነው የተጠነሰሰው። እንግዲህ እዚህ ላይ ነው ብዙዎች በዚህ ላይ ተሰባስበው ቡይስ በሚያርጉበት ጊዜ እየተገናኙ ስለ ሀገራቸው ጊዜ በሚያዩበት ጊዜ እንግዲህ የተለያዩ ብሔረሰቦች እንደመሆናቸው መጠን በኢትዮጵያ ውስጥ ያለው በዛና ካዩ ነው ደርግ ወድቋል። ቀደም ብሎ ደግሞ የብሔር ንቅናቄዎች ነበረ። ቀደም ዳርኩ የኃይለ ሥላሴ መጨረሻ መውደቂያው ጊዜ ስለነበረ የተማሪ ንቅናቄ በዛን ጊዜ ነው። የተለያዩ የማህበረሰብ ክፍሎች ያስተማሪዎች ንቅናቄ ነበረ፣ የታክሲ ነጂዎች ንቅናቄ ነበረ፣ የገበሬ ንቅናቄ ነበረ። እነዚህ ሁሉ ሁኔታዎች የፈጠሩት ነው እንግዲህ የዛ ሪፍሌክሽን ነው እዚህ ያለው። ስለዚህ በኡዝና እነዚህ ጥያቄዎች መነሳት ጀመሩ። የብሔር ጥያቄ መነሳት ጀመረ። የሴቶች የዲሞክራሲያዊ ጥያቄ መነሳት ጀመረ። አሁን እነዚህ ጥያቄዎች ከጊዜ ወደ ጊዜ ስር እየሰደዱና እየበዙ መጡ። አሁን ኡዝና ይሄንን ሊፈታ አይችልም። በውስጡ የኢሃፓ አመለካከትና ኢሃፓ ያለበት ስለነበረ ኢሃፓም በተለይ በብሔር ጥያቄ ላይ የብሔር ጥያቄ የመብት ጉዳይ አሁን የብሔሮች መብት እስከ መገንጠል ድረስ የሚለው አንቀጽ 39 በዛን ጊዜም ይነሳ ነበር። ማንንም ያነሳው የተለያየ ብሔሮች ናቸው። የኦሮሞ ተማሪዎች አሉ፣ የትግራይ ተማሪዎች አሉ፣ የጋምቤላ አሉ፣ የሶማሌ አሉ። በዛ ላይ ስር እየሰደደ በሚመጣበት ጊዜ ይሄ ማህበር ሊፈታው እንደማይችል እየታየ መጣ። ኢህአፓን በተለይ በኢትዮጵያ ውስጥ የነበረው የጭቆና በዛ ላይ ትልቅ ልዩነት ነው የነበረው በብሔሮች ላይ። ኢህአፓ በኢትዮጵያ ውስጥ ያለው ትልቁ ችግር የመደብ ነው ብሎ ይገልጻል። የመደብ ጭቆና ነው ያለው። ካፍታሙና ድሃው ባለመሬቱና መሬት አልባው የመሳሰሉት ይህን ነገር ነው ጭቆናው ያለበት ይላል። ሌሎች ብሔረሰቦች ደግሞ ከዛ በላይ ነው፣ በማንነት ነው ጭቆናው የሚገለጠው። አንድ የኦሮሞ ባላባት ኦሮሞ በመሆኑ ብቻ ጭቆና ይደርስበታል። አንድ የሶማሌ ባላባት ሶማሊያ በመሆኑ ብቻ የሚደርስበት ጭቆና አለ። የትግራይ ባላባት እንደዚህ ጭቆና ባለበት። ስለዚህ ያ ጭቆናው በብሔራዊ መልክ ነው የሚገለጸው። የመደቡ እንዳለ ሆኖ ማለት ነው። ያ አለ፣ ትክክል ነው። ማንኛውም ኢትዮጵያ ውስጥ ያለ የሚገለጽ ነገር ነው። ግን መገለጫው ግን ይሄ ስለሆነ በዛን ጊዜ እንዲያውም የመገንጠልን ጥያቄ ይዘው የተነሱ ድርጅቶች ነበሩ። ወደ 10 15 የሚሆኑ የተለያዩ ብሔረሰቦች የጋምቤላ፣ የኦሮሞ፣ በኦሮሚያም 1 2 3 የራሱ የትግራይ ቲፒኤልኤፍ የአፋር እንደዚያ ያለ የመጣበት ሁኔታ ነው። ስለዚህ በዚህ ጊዜ ይሄ ድርጅት ሊፈታ ስላልቻለ እዛ ነበር ሰው ከዛ ወጡ ማለት ነው። ከዛ ወጡና የራሳቸው ድርጅት መሰረቱ። ማህበር ተጋር ሰሜን አሜሪካ ብሎ መሰረቱ ማለት ነው። አሁን ይሄን ከመሰረቱ በኋላ በውስጣቸው እንግዲህ የትግራይ ይሆንና እንግዲህ የትግራይ ማለት ደሞ አመለካከት ያፓም አመለካከት ያለው የተለያየ አመለካከት ያላቸው ወደዛ አካባቢ ይዞ ወጡና በዛህ ጉዳይ ላይ መወያያት ጀመሩ፣ መነጋገር ጀመሩ። መነጋገር በሚጀምርበት ጊዜ እንግዲህ በዚህ ጊዜ ሀገር ቤቱም ያለው ንቅናቄ ይህን አትሞስፌር የሚፈጥር ስለነበረ ያፓ በዛን ጊዜ ተፈጠረ፣ ኢዲዩም በዛን ጊዜ ተፈጠረ፣ ኤትፒኤልኤፍም ሌሎችም በዚህ በሚፈጠሩበት ጊዜ
እንግዲ ይሄ ማህበረተ ጋር ሰሜን አሜሪካ የሚባል ዩትና በዚህ ጉዳይ ላይ ማጥናትና መሰባሰብ መነጋገር ጀመረ። ይህ እንዳለ እንግዲ የዛን ጊዜ ወቅት ነበር ጥያቄ ደግሞ ምንድነው መሬት ላራሽ ጥያቄ ነው የመስፍን ጸረ መስፍንነት መሆን አንዱ ጥያቄ ነው ይሄ ቢሮክራቲክ ካፒታሊዝም ጸረ ቢሮክራቲክ ካፒታሊዝም መታገል ያ ፋሽን የነበረ ነው በዛን ጊዜ ስለዚህ ቁጭ ብለው ሲያዩት ትፈልፍ ማለ ኢሃፓ ማለ ኢዲዩ ማለ ኢዲዩ በዛን ጊዜ ያስወጡት ምክንያቱም መስፍናዊ ስርዓት ነው የነበረው ስርዓት መልሶ የሚመልስ ስለሆነ በኢዲዩ ላይ ጥያቄ አልነበረ ከኢሃፓ ጋር የተወሰነ ጊዜ በውስጡ ራሱ ዩትና ማለት ነው ራሱ ዩትና እነዛን ይዞ ይሄድ ነበር በኋላ ኢዲዩ አዎ ኢዲዩ ተወጣ ከዛ ሐሳብ ካላቸው ይሄ ኢዲዩን አንከተልም የሚለው ምክንያቱም ይሄ ጸረ መስፍንነት ነው ትግሉ ቢሮክራቲክ ካፒታሊዝም ነው የብሔር ሰዎች የራሳቸውን እድል የራሳቸው የመወሰን መብት የሚለው የሚቀበል ነበር ያ እንዳለ ያው ቀደም ዳልከው TPLF ተመሰረተ ከስድስት ወር በኋላ ይሄ እየተወያዩ ይያሉ ማለት ነው እየተወያዩ ይያሉ TPLF ተመሰረተ አሁን የሁሉም ፕሮግራም ማጥናት ጀመሩ ያፓ ማዩት የቲፒኤልኤፍን ማዩት የኢዲን ማዩት ስለዚህ የትኛው ብንከተል ነው ትክክሉ ብሎ ከመረጡ በኋላ እነዚህ በመሰባሰብ ላይ የነበሩ ሰዎች ለነሱ ፕሮግራም እንግዲህ ባጋጣሚ ነው እነዚህ አሜሪካው ነው እነዛ ትግራይ ውስጥ ሆኖ ፕሮግራሙ የሚመሳሰል ሆነ ከቲፒኤልኤፍ ጋር የተመሳሰለ ሆነ ስለዚህ ከቲፒኤልኤፍ ጋር የተመሳሰለ ስለሆነ እኛ የምንከተለው ቲፒኤልኤፍን የመሰለ ድርጅት ነው ዲሞክራሲያዊ ድርጅት ነው ብሎ ከቲፒኤልኤፍ ጋራ በመጀመሪያዎቹ አካባቢ በጓደኝነት የነበረ ግንኙነት ነው እነሱም እዚህ መመስረቱ ሰሙ እነዚህም እዛ መመስረቱ ሰሙ እዛ ያሉትም እኛ እኮ ትግል ጀምረናል የሚል ደብዳቤ ተላከላቸው በተለይ በሪሁ ነው የመጀመሪያው በዛን ጊዜ አሁን ሌላ ኖርዌይ ነው ያለ መሰለኝ ከድርጅቱ ወጣል መስራች ከመስራቾቹ አንዱ ነው ከዛ ለሚያቃቸው ሰዎች ደብዳቤ መጻጻፍ ጀመረ እነዚህም በጣም ጥሩ ነው የሚል መመላለስ ተጀመረ ማለት ነው ከዛ በኋላ ከአራት ወር በኋላ በቲፒኤልኤፍ የውጭ ጉዳይ አመራር ደብዳቤ ተላከ እንኳን ደስ አላችሁ እኛ ጀምረናል እናንተም በዛ በኩል የጀመራችሁ ተቀጥሉ በሂደት እንገናኝ ይሆናል የሚል ኦፊሻል ጥያቄ መጣ በዚህ ምክንያት ተቀበሉት ማለት ስለዚህ የትግራይ ስለሆን ብቻ በሚል መንፈስ መታየት የለበትም ፕሮግራም ነው ያገናኛቸው በዛን ጊዜ የትግራይ ተወላጆች ኢሃፓ ነበሩ የትግራይ ተወላጆች ኢዲዩ ነበሩ የትግራይ ተወላጆች ናራት ሚሶን ሌሎችም ድርጅቶች ነበሩ ይሄ ስፔሲፊካሊ ግን ዩትና ከቲቢኤልኤፍ ጋር ያደረገው የፕሮግራም አንድነት ስለነበረው እና ታቅደው የተደረገ ነገር አይደለም ያ ትግራይ ሆኖ ነው ይሄ ደግሞ አሜሪካ ሆኖ ነው ስድስት ወር ቀደም ብሎ ነው ከኢዝና የወጣ ነው የወጣበት ምክንያት ደግሞ በተለይ የብሔረሰቦች የራሳቸውን እድ በራሳቸው የመወሰን መብት አጥብቆ የሚያምን ድርጅት የሆነ ስለመጣ ነው እና በዚህ ምክንያት ነው አፈጣጠሩ ማለት ነው ያው ግን እንደው ከዚህ ጋር አያይዤ ያው የብዙ ሀገር በተለይ ከሶስተኛ ዓለም ህዝባቸው ወደ ስደት የሚሄዱባቸው ሰዎች እነዛ ሰዎች በአንደኛው ዓለም ላይ የሚኖሩ ከሆነ በአብዛኛው አገር ቤት ካሉ ሰዎች በብዙ ነገር የተሻለ አጋጣሚ ስላላቸው የተሻለ ሁኔታ ላይ ይገኛሉ። ማለትም በትምህርትም በፋይናንስም ከደሃ ሀገር ካሉት ወገኖቻቸው በበለጠ ሁኔታና much more sophisticated ናቸው። እንደው ጥያቄ ኡትና ባይመሰረትም ኖሮ ቲፒኤልኤፍ መመስረቱ አይቀርም ነበር ወይንስ ምናልባትም አሜሪካ የተቋቋመው ኡትና እንግዲያውስ አሜሪካን ያሉ ወገኖቻችን ይሄንን ከመሰረቱ እኛም ደግሞ ቲፒኤልኤፍን መመስረት አለብን የሚል ተጽዕኖ ኢንዳይሬክት ወይ አድርጎባቸው ይመስላል ባንተ ገመት ወይንስ የሁለቱ መመስረት ምንም አይነት መንገድ የሚገናኝ ያለ አይደለ አንዱ ያላንዱ ሊፈጠር ይችላል ብለህ ነው የምታምነው አዎ በመሰረቱ ህወሓት ቲፒኤልኤፍ
ያኔ ሲመሰረት አመሰራረቱ ትጥቃው ትግል የጀመረበት ጊዜ ነው እንጂ በዛን ጊዜ እንደ ድርጅት እንደ ማህበር ማህበር ገስገስ ትግራይ የሚል ማግበት እየተባለ የሚጠራ ቀደም ብሎ በተማሪዎች ንቅናቄ የተጀመረ አለ። ኦኬ። ያ በዛን ጊዜ የተጠነሰሰው ነው። በዛን ጊዜ የነበረው አወቃቀርና አደረጃጀት ነው። በኢትዮጵያ ውስጥ ከትጥቃው ትግል ውጭ ሌላ ለውጥ ሊያመጣ የሚችል ነገር የለም ብሎ አመኑበት። እንጂ በዛን ጊዜ እየተገናኙ እየተወያዩ የኢትዮጵያ ሁኔታ ይገመግሙ ነበር። በሚገመግሙበት ጊዜ እነዚህ ከቲፒኤልኤፍ በፊት የነበሩ እነሱም ናቸው ከቲፒኤልኤፍ በፊት የነበሩ ማህበር ማግበት የሚባለው ራሱ ኢትዮጵያን ሲገመግም በኢትዮጵያ ውስጥ ያለው ሁኔታ ከትጥቃው ትግል ውጭ መልስ የለውም የሚል ያዘ። ሌሎች ድርጅቶች ትጥቃው ትግል ከተማ ትግል የሚሉ አሉ። እንግዲህ ኢህአፓ ከተማ የገጠርም ያጣቀሰ ነበር የሚሄደው። ያ ግን ነው በከተማ ሆነ ማሸነፍ አይቻልም ይስራት የስርዓት መገርሰስ አይቻልም የገጠር ትግል ነው ብሎ የጀመረበት ነው። ስለዚህ ቁጥሩ ወደ ኋላ ተመለሰስ ታየው ቀደም ያለ ነው ከዚህ ድርጅት ማለት ነው። ስለዚህ በአጋጣሚ ይሄ ለራሱን የቻለ ተያዘ ያ ደግሞ በራሱ ምክንያት ወደዛ መጣ። እንግዲህ ተጻጽፈው ተነጋግረው የተደረገ ነገር እንዳልሆነ ይሄ ግልጽ መሆን አለበት። ሆኖም ግን ያ በዛ ወቅት የራሱ ፈጠረ ገምግሞ እዚህ ያለው ደግሞ ሁኔታውን ገምግሞ እንግዲህ ይሄንን ፈጠረ ማለት ነው። አንዱ ሀቅ ምንድነው በኢትዮጵያ ውስጥ የነበረው ወቅታዊ ሁኔታ የፈጠራቸው ናቸው ሁለቱም። ያም የዛ ሀገር ይሄም የዚህ ሀገር ሪፍሌክሽን ነው። ያ ደግሞ እዛ ሀገር በነበረው ሁኔታ የተፈጠረ ድርጅት ነው። ስለዚህ የኢትዮጵያ ወቅታዊ ሁኔታ ዓለማዊ ወቅታዊ ሁኔታ የፈጠራቸው ናቸው ሁለቱም ማለት ይቻላል። ግን በተለያየ ሁኔታ በተለያየ ቦታ ሆኖ አንዱ ይሄ ግን የአገሩ ሪፍሌክሽን ነው ማለት ይቻላል። ኦራይት ያው ጋብቻ መስርተዋል ለረጅም ጊዜ አብረው ሰርተዋል እና ከትድቅ ትግሉ አንስቶ እስካሁን ድረስ በተለያየ ሁኔታ ኦትና ቲፒኤልኤፍን በመርዳት አሁን ያለበት ደረጃ ላይ እንዲደርሱ አድርጓቸዋል። ነገር ግን ኦትና ሃይላይት ያደረኩት አቺቭመንት በጣም ብዙ ቢሆንም አንተን የሚያኮራ ኡትና ይህ የኔ ፊርማ ነው ብሎ ሲግኒቸር የሆኑ ኮንትሪቢዩሽን ብለ የምትጠቅሳቸው 1 2 3 ነገሮች ብትጠቅሰልኝ ብዙ ናቸው። አዎ እንግዲህ ብዙ ናቸው። ብዙ መግለጽ እንዳልከው አይቻልም። ግን ሃይላይት ለማድረግ አንዱ እንግዲህ ህይወት መክፈል ትልቁ ነገር ነው። ህይወት መክፈል ማለት ነው። ስለዚህ የዩትና አባሎች ሀገር ውስጥ ገብተው በነበረው ተጥቃው ትግል ውስጥ ህይወት የተሰዉ አሉ። ህይወታቸውን ለዚህ ዓላማ የሰጡ ማለት ነው። ከዛ ደግሞ ሄደው ታግለው በትግሉ ደግሞ በህይወት አሁን ሄደው በትግሉ ውስጥ አልፈው በተለያዩ የስራ አመራር ላይ ያሉም አሉ። ይሄ እንግዲህ አንድ አቺቭመንት ነው። ከዩትና ሄደው ማለት ነው። የዩትና አባሎች የነበሩ ህይወታቸውን ለዚህ ዓላማ የሰጡ አሉ። ታግለውም አሁን ላለው መንግስት አሁን ላለው ስርዓት የሚያገለግሉም አሉ። ይሄ አይ ቲንክ ትልቅ አቺቭመንት ይመስለኛል። ከዛ እንግዲህ ትግል ኢኮኖሚ ህይወት የሚያጠፋ ስለሆነ በዛ በትግሉም ጊዜ የፋይናንስ የሰው ኃይል መስጠትም ነበር። በተለይ ደግሞ በዚህ በጣም እንትን የመጀመሪያው የትጥቁ ሲጀመር ትንሽ እንደመሆኑ በዛን ጊዜ ራሱ ቲፒኤልኤፍ አንዳንድ ችግሮች ነበሩት እና ዩትና የሚመካበት አንዱ የመጀመሪያው የሬዲዮ ሃሎ ወኪ ቶኪ የሚባለው ከዚህ ተገዝቶ እና ተጠቀሙበት። ሌላ አንድ ትልቅ የሚባለው ቲፒኤልኤፍ ለፕሮፓጋንዳ ይጠቀምበት የነበረ ሬዲዮ ነው። ሬዲዮ የሻዕቢያ ይጠቀም ነበር እና አውሮፓና አሜሪካ ለሳውዲ አረቢያ የነበሩ የትግራይ ተወላጆች ይሄ ሬዲዮ የራሳችን መሆን አለበት የራሳችን ሬዲዮ መፍጠር አለብን ብሎ በመነሳሳት ራት እየሸጡ እየተገናኙ ስለዚህ ጉዳይ እያነሳሱ ጓደኞቻቸው ራሳቸው ከሚያገኙት ገንዘብ አሰባስበው የመጀመሪያ ሬዲዮ ለመክፈት በቁ።
ደግሞ ትልቅ አቺቭመንት ነው። ያ ሬዲዮ እንግዲህ ብዙ ስራ ሰርቷል በኢትዮጵያ ሙስክ ኢትዮጵያ ሙስክ ላሉ አሁንም አለ ድምጾያን የተባለ የሚጠራስ ነው። ስለዚህ የመጀመሪያው ከዚህና ከሳውዲ አረቢያ ከአውሮፓ የተሰራሰበ ገንዘብ ነው ማለት ነው። ይሄ እንግዲህ አንድ ትልቅ ነገር ነው። ትልቅ ለትግሉ ትልቅ ምርታ ሰጥቷል ማለት ነው። ሴቶች የሴቶች እናቶችና ህፃናት እንግዲህ በተለይ በትጥቅ ትግል ላይ በጣም ብዙ የሚቸገሩ ናቸው። ሴቶች በጣም ይቸገራሉ፣ ወሊድ ላይ ይቸገራሉ፣ ህክምና ላይ ይቸገራሉ። በዛን ጊዜ ደግሞ ትግል እየተካሄደ ልማትም ይደረግ ነበር። ስለዚህ በዛን ጊዜ ለነበረው ህክምና በተለይ የሴቶችና የህፃናት በሚመለከተው በተለይ ከሰሜን አሜሪካ የነበሩ ሴቶች ገንዘብ አዋጥተው ለዛ የሚጠቅም ፋንድ የላኩበት ጊዜ አለ። ይሄም ትልቅ ነገር ነው። ይሄ እንደ አንድ እንትን መወሰድ ያለበት ይመስለኛል። ወደ ደርግ የመውደቂያ መጨረሻ ላይ ደግሞ ደርግ እንግዲህ መቀሌን ትግራይን ለላንዴና ለመጨረሻ ተጠርጎ ሲወጣ ደርግ ዝም ብሎ አልወጣም። መቀሌ የነበረው የአውሮፕላን ማረፊያ ነው የደበደበው። መቀሌ የነበረው ኤሌክትሪክ አቃጥሎ ነው የሄደው ጄነሬተሩ። አዲግራት የነበረው ጄነሬተር አቃጥሎ ነው የወጣው። ስለዚህ ያ በዚህ አካባቢ የነበረው የትግራይ ተወላጅ በጣም አናደዳቸው፣ በጣም አስቆጣቸው። እነዚህ ሁለት ጄነሬተሮች መተካካት አለባቸው በሚል ብዙ የገንዘብ ማዋጭ የገንዘብ ማሰባሰብ በማድረግ እነዚህ እንዲተኩ አድርጓል። ይሄ ደግሞ ትልቅ ነገር ነው። ይሄን ያደረገ ከዛ እንግዲህ የተለያየ ነገሮች መጥቀስ ይቻላል። I get it. ሌላው ግን አይ ይሄ የስርዓት የትጥቅ ትግል በሚያካሄድበት ጊዜ ውጭ ያለው ዋናው ስራ የዲፕሎማሲ ስራ ብዙ ሰርቷል። የትግሉን በማስተዋወቅ የትግሉ ዲሞክራሲያዊነት በማስተዋወቅ እዚህ ለሚገኙ የዲፕሎማቲክ ኮሮችና እዚህ ለሚገኙ ኢትዮጵያውያን በማስተዋወቅ የትግሉ አካል እንዲሆኑ ለትግሉ እንዲያግዙ ጸረ ደርግ ትግል እንዲያፋፉሙ በማድረግ ትልቅ ስራ ሰርቷል። የዲፕሎማሲ ስራዎቹ ትልቆች ናቸው። ሌላው አይ ቲንክ መጠቀስ ያለበት የ77ቱ ድርቅ ነው። ድርቁ እንግዲህ ሁለት አይነት ነው። አንዱ ሰው ሰራሽና ተፈጥሮ ነው። ተፈጥሮ ምንም ልታደርጓችሁ ደርግ ግን ሆነ ብሎ የትግራይ ህዝብ እንዲራብ አድርጓል። ይሄንን በማስተዋወቅ ይሄንን በዲፕሎማቲክ ኤራዎች እንዲታወቁ በማድረግ በየአካባቢ ያሉ አባሎቻችን ይሄንን ጉዳይ እንደሰራ አርገው ባንድ ወገን ለህዝቡ ገንዘብ ማሰባሰብ፣ በሌላ በኩል ደግሞ ይሄ ሰው ሰራሽ ነው ስለዚህ ይሄ ስርዓት መወገድ አለበት የምን ስርዓት ማገዝ የለባችሁም የሚለው ብዙ ስራ በዚህ አካባቢ ሰርቷል። እና በዛን ጊዜ ሬስት የሚባል ነበር ሪሊፍ ሶሳይቲ ኦፍ ትግራይ እሱን አጠናክረው በዛ በሱ በኩል የልብስ አልባሳት ሊሆን ይችላል የምግብ ሁኔታቻ ገንዘብ እና ዓለምን እንዲያውቁ እንግዲህ ዓለም የዘፈነለት ትራጀዲ ነው። በዛን ጊዜ ለዚህ ሁሉ የማህበራችን አስተዋጽኦ ትንሽ አልነበረ ከሌሎች ኢትዮጵያውያን ጋር ከሌሎች ብሔረሰቦች ጋር በመሆን ትልቅ አስተዋጽኦ ሰርቷል። እና ይሄም ደግሞ መጠቀስ ያለበት አይደለም። ከዛ እንግዲህ በሰላሙ ጊዜም ደግሞ እንደዚሁ ሀውልት ትግራይ ውስጥ ያለው ሀውልት ሲሰራ ብዙ ገንዘብ አዋጥቶ ነው የላከው። የትግራይ ህዝብ ነው በመሰረቱ የሰራው፣ ግን ውጭ ያለው ወደ 500 ሺህ ከዛ በላይ ገንዘብ በማዋጣት ነው የሰራው። ዶላር እንግዲህ ከየአካባቢው ተሰባስበው በሰሜን አሜሪካ ብቻ ነው ይሄን ምን ያለው። ይሄ ቀላል ገንዘብ አይደለም። በልማት ላይ ብዙ አድራት አድርጓል። ባንድ ወቅት እንግዲህ የቲፒኤልኤፍ ታጋዮች ሰላም ከሆነ በኋላ የራሳቸው እንግዲህ ትግሉ ሰላም ነው የፈጠረው ሰርቶ መብላት ጀምሯል። ሁሉም ግን አንዳንድ ችግሮች ነበሯቸው። አንዳንዶቹ ጫማ እግራቸው የተቆረጠ ነው፣ የአርቲፊሻል እግር ነው ያላቸው። በሚጓዙበት ጊዜ ጭቃ ይይዛቸዋል። ጭቃው የአርቲፊሻል እግሩ ያስወጣል ይወጣል። እና ተቸገርን፣ መኪና ያስፈልገናል፣ አትሊስት ወደ ህክምና የምንሄድበት ወደ ስራችን የምንሄድበትና መኪና ያስፈልገናል ብለው ጥያቄ አቀረቡ። ይሄ ደግሞ
እዚ ያለው ትግራይ ተወላጅና ሌላው ኢትዮጵያም አሰባስቦ ሁለት አውቶቡስ ነው የገዛላቸው። ሁለት አውቶቡስ ገዝቶ አሁን እስካሁን ድረስ አለ በየትናስ። ቅድም እንዳልኩ ይሄ ዲሞክራሲ ዲሞክራቲክ ኦርጋናይዜሽን ስለሆነ በተለይ ለሴቶችና ለህፃናት ያለው ቅድም ያልኩ ነው እንግዲህ የሴቶች ጥያቄ በተመለከተ እዚ ላይ የጸና አቋም ስላለው የመጀመሪያ ያደረገው ወደ 2 ሚሊዮን ብር በዛን ጊዜ ብዙ ነው የመጀመሪያ ከ20 አመት በፊት ነው የሴቶችና ህፃናት ክሊኒክ ነው የከፈተው መቀሌ ነው ያለው በአሁን ለስራ በትል ማለት 10 እና 20 ሚሊዮን ሊጨርስ ይችላል በዛን ጊዜ ግን ያ ነው ያደረገው እና ብዙ ነገር ብዙ መጥቀስ ይቻላል በዚህ እንካማለን አው ሌላው ምንድነው ያው ይሄ ድርጅት በጣም ረጅም ጊዜ ቢያንስ ከ40 እስከ 41 አመት ድረስ ያለ በመሆኑ በትግራይ ብሔረሰብ ውስጥ ፔኔትሬሽኑ በጣም ሂውጅ ነው ብዬ ነው ማምነው በእያንዳንዱ የህይወት ውስጥ የገባ ድርጅት ነው ብዬ ነው ማምነው ከዛ በመነሳት ብዙ ጊዜ ከስሙም ጋር የተያዘ ትግራይ ስም ስላለው አባሎቹ አብዛኞቹ ትግሬ የሆኑ በህብረተሰብ ተወላጆች ናቸው ብሎ የመገመት ሁኔታ አለ። አሁን እኔ አንድ ሰው ለምሳሌ ትግራይ የሆነ ሰው ሳጫውትና ሳውራ እንደው በደፈናው ይህ ሰው የኡትና አባል ሊሆን ይችላል ብዬ መገመት እችላለሁ። እንደገና ደግሞ ገልብጬ ትግሬ ያልሆነ ሰው ለምሳሌ እንደኔ ወይንም ኦሮሞ የሆነ የደቡብ ስፖርት የሆነ ሰው በምንም አይነት መንገድ የኡትና አባል ሊሆን አይችልም ብዬስ መገመት እችላለሁ። እንግዲህ ሁለቱም ፕሮባብሊ ኖ ምንድነው ይሄ የኛ ፕሮግራም ነው የድርጅቱ በ2004 ይወጣ ፕሮግራም ነው ፕሮግራማችን ነው ሌላ የተሻሽለ ይወጣ አለ ፕሪንት አውት ስለሌለኝ ነው ግን መሰረቱ ይሄ ነው እንግዲህ ዩትና በተለይ ሰላም ከትጥቅ ትግሉ በኋላ ነፃ ማህበር ሆኖ ነው የሚያገለግለው ነፃ ማህበር ነው ነን ፕሮፌት ነው ነፃ ማህበር ሆኖ ከድርጅቱ ጋራ ምንም ግንኙነት የለውም ዳይሬክት ግንኙነት ማለት ነው። ግን ምንድነው ይሄ ፕሮግራም ምንድነው የሰላም ዲሞክራሲ ልማት ፍትህ እነዚህ በኢትዮጵያ ውስጥ ያ በኢትዮጵያ ውስጥ የተስፋፉ እንዲሄዱ የራሱ አስተዋጽኦ ለማድረግ ነው። አሁን ቲፒኤልኤፍ ያደግ እነዚህ ፕሮግራሞች በውስጡ አሉት ሰፋ ባሉ መንገዱ ማለት ነው። እንግዲህ የቲፒኤልኤፍ ያደግ ወይ ያደግ ፕሮግራም ይሄ ሙስ ፕሮግራሙ ነው ማለት ይቻላል። ሙስ ፕሮግራሙ ምክንያቱ በዛ ፕሮግራም ላይ ፍትህ አለ ሰላም አለ ዲሞክራሲ አለ ልማት አለ እና እነዚህ ናቸው የሚታገልላቸው ኮር ፕሪንሲፕልስ። አሁን እነዚህ ደግሞ ይቅርና ለትግራይ ህዝብ አጠቃላይ ለኢትዮጵያ ህዝብን ጠቃሚ ናቸው። ጠቃሚ በመሆናቸው እና እነዚህ ለነዚህ የሚታገል ኃይል ስለሆነ ደግሞ ማንኛውም የኢትዮጵያዊ ወስደ ማንኛውም የትግራይ ሰው ወስደ በዚህ ጉዳይ ላይ ብታወያየው በቀጣ ወይም በተዛዋሪ የሚደግፍ ሁሉ ይደግፋል። ስለዚህ ማንኛውም የትግራይ ሰው ሄደ ስለ ቲፒኤልኤፍ ማለት ስለ ዩትና ስትጠይቀው ዩትና እንግዲህ ለ41 አመት በዚህ አካባቢ ሲያታግለው ከህዝቡ ጋር ሲያገናኘው በተለያዩ ምሽቶች ሲገናኙ በተለያዩ ሰላማዊ ሰልፎች የገንዘብ መዋጫዎች የልማት መዋጮ የተመሳሰሉ ነገሮች የሚያቀው ስለሆነ ስለዚህና የሚነግረ እዝና በደንብ አቃለሁ ባንድ ወቅት አዋጥቻለሁ ባንድ ወቅት ለዚህ እንትን ጠርቶኝ ተሳትፍ ያለው የማይል የሚገኝ አይመስልኝም። አዎ በዚህ ጉዳይ ነው ማለት ሌላ የጠየቀው ሌላ አባል ሊሆን ይችላል ይላልከው ደግሞ እንግዲህ ፕሮግራሙ ይሄ ነው ይሄንን ፕሮግራም አምናለሁ ቀበላለሁ ብሎ የሚያምን ማንኛውም ኢትዮጵያ ሊሳተፍ ይችላል። ግን ምንድነው የሚሆነው ይሄ ዲዛይን ዲሆነው ለትግራይ ህዝብና ብሎም ለኢትዮጵያ ህዝብ እንግዲህ የትግራይ ህዝብ ከኢትዮጵያ ህዝብ ተጠቃሚነት ነው የሚጠቀመው ይሄ ብሎ ነው የሚታገለው የታገለው ኢትዮጵያ ህዝብ ሲጠቀም ነው የትግራይ ህዝብ የበለጠ የሚጠቀመው ነው የፕሪንሲፕሉ ማለት ነው። ይሄም እንደዛ ነው ፕሪንሲፕሉ። እዚህ ትግራይ ውስጥ ያሉ
ችግሮች ትግራይ ውስጥ ያሉ ማንኛውም አይነት ችግሮች ሁሉ ሌላም ኦሮሚያም ውስጥ አለ አማራም ውስጥ አለ አፋርም አለ ሌላም አለ ስለዚህ እዛ በዛ በዚህ ፕሪንሲፕል ተደራጅቶ ኦሮሞ ከሆነ ኦሮሞ ማካይ የበለጠ ሊሰራ ይችላል እኛ ከጎኑ ነን እሱም ከጎናችን ነው አማራም ከሆነ በተመሳሳይ መልኩ እኛ ከጎኑ ነው እሱ ከጎኑ ነው ስለዚህ እነዚህ ፕሪንሲፕሎች ሊያገናኙ ስለሚችሉ በእንደዚህ መስራት ይቻላል ነው ይሄ ነው ዋናው የሚገፋው ነው እንግዲህ በድሮ ጉባኤ በሚናካሄድበት ጊዜ የቤንሻንጉል ሰዎች ከኛ ጋር ነበሩ የአማራም ከኛ ጋር ነበሩ ጉባኤ ላይ አብረን እንሰራለን ለአንድ ዓላማ ስለነበረ ማለት ነው ለአንድ ዓላማም ስለሆነ ነው ስለዚህ እዛ ላይ በእርግጠኝነት ማንኛውም በዚህ ጉዳይ ላይ ሳተፋለሁ አምንበታለሁ ያለ ሊሳተፍ ይችላል የበለጠ እንዲሰራ ከፈለገ ግን በዛ ክልል ላይ የበለጠ ሊሰራ ስለሚችል ወደዛ ያለው የኛ ልምድ ሰጥተን እኛ ከጎኑ ሆነን ሊሰራው የሚችለው አስተዋጽኦ ግን ትልቅ ሊሆን ይችላል እዛ በሚሰራበት ጊዜ ለዚህም ይጠቅማል ለዛም ይጠቅማል ከሚል አንጻር ካልሆነ በስተቀር ይሄ ኢንተርናሽናል ነው ሀገራዊ ነው ለሀገር የሚጠቅም ነው ህዝባችንም በዚህ ፕሪንሲፕል ነው የሚጓዘው ያለ ሰላም ለህዝባችን ያገለግላል ስለዚህ ለሰላም የሚሰሩ እዚህ ሆነን እንሰራለን ልማት ለህዝባችን ያገለግላል ለሰላም የሚሰራ ለዛ ስለዚህ አብረን የማንሰራበት ምክንያት ምንም ምክንያት የለም ከተከረከረ አንሳል ሌላው እንግዲህ ያው አንድ ድርጅት ወዳጅ እንዳለው ሁሉ ጣላት ማለትም ወይንም ጣላት ማለቱ በጣም ይከብዳል ተቃዋሚ ቡድን ይኖርታል እና ብዙ ጊዜ የተቃዋሚ ቡድኖች የሚሉት ምንድነው ኡትና በኢትዮጵያ ውስጥ በአሁኑ ጊዜ ተንሰራፍቶ ላለው የጎሳ ፖለቲክ በር የከፈተ ድርጅት አድርጎ የሚወስዱ አሉ። ዛሬ ሀገሪቱ የተከፋፈለችበት የክልል ሁኔታ እያንዳንዱ ብሔር የብሔር ድርጅቶች መፍጠር ኡትና የጀመረው የቀደደው በር ነው እና ይሄ በሀገሪቷ ውስጥ የማያባራ ግጭት እንዲፈጠር ያስደርጋል ብለው ሲሉ በሌላ በኩል ደግሞ ይሄንን ድርጅት የሚደግፉ ሰዎች እንደውም ይላሉ ዛሬ በኢትዮጵያ ውስጥ ያለው የብሔረሰቦች እኩልነት በሰላም ተፈቃቅረው የሚኖርበትን ሁኔታ እንዲፈጠር ያደረገው ኡትናም ነው የሚሉ አሉ። ባንተ ግምት የትኛው ተደግፋል? በግምት ሳይሆን በእርግጠኝነት ሁለተኛ ነው የምደግፈው። ምንድነው? አንደኛ ለዚህ ቅድም እንዳልኩ ነው በኢትዮጵያ ውስጥ የነበረው ነባራዊ ሁኔታ ነው የፈጠረው ማለት ይቻላል ዩትናን። እንግዲህ የብሔር እንቅስቃሴ በኢትዮጵያ ውስጥ ለረጅም ዓመታት የቆየ ነው። ከ60ዎቹ በፊትም የተጀመረ ነው። በኦሮሚያ በአፋር በትግራይ በተለያየ አካባቢዎች የብሔር ጥያቄ በተለያየ ወቅት እየተነሳ እየታፈነ የነበረበት ጊዜ ነው። ስለዚህ ወቅቱ ሆነና በቲፒኤልኤፍ በታሪክ አጋጣሚ በቲፒኤልኤፍ በትግራይ አካባቢ የብሔር ሰዎች የራሳቸውን እድል በራሳቸው የመወሰን መብት መከበር አለበት። የኢትዮጵያ አንድነት ሊረጋገጥ የሚችለው ኢትዮጵያውያን በፍቅርና በመተማመን ሊኖሩ የሚችሉ የራሳቸውን እድል በራሳቸው የመወሰን መብታቸው ሲከበር ብቻ ነው በሚል የተጀመረው ትግል የተፋፋመ ከሰሜኑ ተጀምሮ ማለት ነው እስከ አጠቃላይ የኢትዮጵያ በሙሉ ያደረስ ይችላል። ይሄ በተለይ ያለፈውን ስርዓት መመለስ የሚፈልጉ ሰዎች አይፈልጉትም። የገዢ መደብ በዛን ጊዜ የገዢ መደብ መስፍናዊ ስርዓት የሚከተሉ አይፈልጉትም። ያ መስፍናዊ ስርዓት የትግራይን መስፍናዊ ስርዓት ይዞ ነው ትግራይን የሚጨቁነው። የኦሮሞን ገዢ መደብ ይዞ ነው ኦሮሞን የሚጨቁነው። አፋሩን የገዢ መደብ ይዞ ነው አፋርን የሚጨቁነው። ያ ሲገረሰስ በእኩልነት መኖርም አይፈልገውም። ያቺ የበላይነት ነው የለመደው። አሁን ትግሉ ምንድነው ያደረገው?
ለእድገትና ኋላ ቀርነት ምክንያት የሆኑት መጥረግ ነው። ከጠረገ በኋላ አንድ ሜዳ ተፈጠረ። ምቹ ሜዳ ማለት ነው። ህዝቦች በመፈቃቀርና በፍቃረኝነት የሚኖርባት ኢትዮጵያ መሰረቱ። ማን መሰረቱ? ራሳቸው መሰረቱ። ህገ መንግስት ከየአካባቢው በውክልና መጥተው ይሄ ነው ሊያስተዳድረን የሚችለው፣ ይሄ ነው በአንድነት ሊያስኖረን የሚችለው፣ ይሄ ነው ለልማታችን ዋስትና የሚሰጠው፣ ለህልውናችን ዋስትና የሚሰጠው፣ አንዱ ከሌላው የበላይ የማያደርገው ይሄ ነው ብሎ የመሰረቱት ነው። እንግዲህ ይሄ ከሆነ ወደ 24 25 አመት ሊሆነው ነው። ኢማጂን በ25 አመት ኢትዮጵያ ሆነ ሄደችበትና ምናልባት በመቶ አመት የነበረው የመስፍናው ስርዓት የነበረው ብታረገው ብትገምተው የሰማይና የመሬት ያህል ነው። ኢትዮጵያ ትናንትና በረሃብ በድህነት በችግር የምትታወቀው የነበረ አሁን ከወደ ልማት የመጣች ነው። ስለዚህ ይሄ ምን አመጣው? ይሄ ስርዓት የፈጠረው ነው ማለት ነው። ስለዚህ ዩትናም ይሄንን ስርዓት እንዲመጣ የራሱ አስተዋጽኦ ግን ምንም ወሳኝነትም የለውም። የራሱ አስተዋጽኦ ይሄንን ትግል ለሚያደርጉ የራሳቸው ልክ የራሱ አስተዋጽኦ አደረገ። ልማት ሲሆን መጻፍት ይልካል፣ የሰው ኃይል ይልካል፣ የገንዘብ አስተዋጽኦ ያደርጋል፣ ዲፕሎማሲ ስራዎች ይሰራል። እነዚህ ነገሮች ያደረገ የመጣ ኃይል ነው ማለት ነው። ለዚህ ተቃዋሚዎች የሚሉት ምንድነው? አንድነታችን ሊበታትን ነው ይላል። አንድነት የሚበታትነው ዲሞክራሲ ሲታፈን ነው። ዲሞክራሲ ባለበት በውይይት ይፈታል። ችግሩ ከተፈታለት አንድ ብሔር በለው ብሔረሰብ በለው ግለሰብን በለው ችግሩ ከተፈታለት ከአንድነት ውጭ መኖር አይችልም። አንድነት እንደ አንድ ወሳኝና ለመኖርም አንድ ኢንግሪዲየንት ነው። ይሄ ማንንም ህዝብም ይቀበላል ግለሰብም ይቀበላል። አው ግን እንደው እዛ ላይ አያይዤ ፎሎው አፕ ለማድረግ ያህል ያለ ብሔር መከፋፈል ማለትም የአማራ ክልል የአፋር ክልል የኦሮሚያ ክልል እያሉ ከማለት ይልቅ ዲሞክራቲክ የሆነ ጋቨርንመንት በየትኛውም ቦታ ቢፈጠር ያለ እንደነዛ አይነት ሲስተምም ስቲል ዴቨሎፕመንት እና ሰላምም ሊኖር ይችላል የሚሉም አሉ። የግድ ብሔሮች በእንደዛ አይነት መንገድ ተከፋፍለው በክልል መደረገት የላቸው ብለሚሉ መልስ ምን ይሆነ? አዎ ግን ነው የሀገራችን ተጨባጭ ሁኔታ እንግዲህ ነው ያ ያልኩ ምናልባት ከ50 አመት ከ100 አመት በኋላ የኢኮኖሚ ትስስር ሲፈጠር ህዝቦች በጣም ግንኙነታቸው እየላቀ በሚመጣበት ጊዜ ያ አንድ ወቅት ሊፈጠር የሚችለው አሁን ያለችው ኢትዮጵያ አሁን ባለው ኢትዮጵያ አፋር አፋር ውስጥ ነው ያለው፣ ኦሮሚያ ኦሮሚያ ውስጥ ነው ያለው፣ ትግራይ ነው ያለው። ይሄ ማንኛውም ጠርተ በዛ አክል አማራም በአማራ ክልል ነው ያለው። አሁን ይሄ አንድ ሀቅ ነው ማለት ነው። ሁለተኛ የህዝቦች ጥያቄ ሆኖ የተነሳው ወደ 10 15 የሚሆኑ ድርጅቶች የብሔር ድርጅቶች ሲፈጠሩ እኮ አንዳንዶች ለመገንጠል ነው በዚህ ስርዓት መኖር አንችልም ብለው የተነሱ እኮ አሉ ነበሩ እኮ። አሁን ይሄ የህዝቦች ጥያቄ ሆኖ ስለተነሳ የህዝቦች ጥያቄ መመለስ ደግሞ የዲሞክራሲ ጥያቄ ነው። የዲሞክራሲ ጥያቄ ሆኖ ከመጣ ዲሞክራሲ እኮ ዝም ብሎ አይመጣም። ዲሞክራሲያዊ ጥያቄ የብሔረሰቦች የራሳቸውን እድል በራሳቸው የመወሰን መብት ይሰጣቸው ነው። ያ መብት ሲሰጣቸው የራሳችን ክልላዊ መስተዳደር ይዘን የራሳችን ስርዓት መስርተን ያ በዛ ፌደራል ስርዓት መስርተን መኖር እንችላለን። ያ ደግሞ ኢትዮጵያችንን ኢትዮጵያዊነታችንን ያጠነክራል ብሎ የመሰረቱት ነው። በህገ መንግስት መተዳደር እንችላለን ተባለ። አሁን የልማቱ ተቋዳሾች ሆኑ በልማት ላይ እጃቸው አለ፣ በሰላሙ ላይ እጃቸው አለ። በማንኛውም የአንድ ብሔር የበላይነት የሌለበት ስርዓት ነው የመሰረቱት። ይህ ስርዓት እንግዲህ አሳይቷል በ25 አመት ውስጥ ኢትዮጵያ በአለም ቀደምት ከሚባሉ በኢኮኖሚ የቀደሙ አገሮች ላይ ተርታ ላይ ተሰልፋለች። ከአፍሪካ ምናልባት የመጀመሪያ ናት የሚባል አለ። ስለዚህ ይህንን ሁሉ ሊሆን የቻለው በኢትዮጵያ ውስጥ የተፈጠረው ያ ስርዓት ነው። ይህ ስርዓት ደግሞ ብሔራዊ መልክ ይዞ ብሔሮች በመረዳዳት በመፈቃቀር የመሰረቱ ስርዓት ስለመሰረቱ ነው። ሌላ ሊሆን አይችልም። አስር ደቂቃ ነው ያለን።
ትንሽ ጥያቄዎች አሉን እነሱን ቀስቀስ ያል አጋባደን ፕሮግራማችን ጨርሳለን ሌላው ያው በመግቢያ ላይ እንደተቀስኩት ይሄ አንጋፋ ድርጅት ነው የዚህ አንጋፋ ድርጅት ሊቀመንበር ሆኖ መመረጥ ደግሞ ራሱን በቻለ ትልቅ ኃላፊነትና ትልቅ ስራ ነው ጥያቄ ምንድነው ካምፓኒም ሆነ መንግስት የተለያዩ ድርጅቶች አዲስ መሪ ይዘው ሲመጡ ከዛ ሰው ጋር አብሮ ይዟቸው የሚመጡ አዲስ ያሰራ ዘይቤና ሐሳቦችን ይዞ ነው የሚመጣው ባንተ ግምት ባንተ አስተያየት አንተ እንደ መሪነት እንደ ሊቀመንበርነት ቦታውን ስትመረጥ የትላንትና መሪዎች ያልሰሩት ነገር ምናልባትም ቢደረግ መልካም ነገር ብለህ ያሰብከው አዲስ እቅድና ድርጅቱን በተለየ መንገድ የመምራት ሐሳብ አለ ወይ መንገድ አለ አስተያየት አዎ እንግዲህ ቅድም እንደነገርኩ ነው ድርጅታችን በጉባኤ ነው የሚመረጠው ጉባኤው ደግሞ ውሳኔ ሐሳቦችን ያቀርባል ውሳኔ ሐሳቦች ውሳኔ የድርጅቱ ውሳኔ ለማስፈጸም ነው የምትመረጠው ስለዚህ ዋናው ለዚህ ይሄንን ለመምራት የተመረጠን ሰዎች ድርጅቱ የሰጠንን ውሳኔ በጉባኤ የወሰኑ ውሳኔ ለማስፈጸም ነው ስለዚህ ሌላ የተለየ እኔ ላመጣልች አንዱ ይሄ ነው ምናልባት ግን ምንድነው ድርጅቱ የሰጠውን ውሳኔ በማስፈጸም ላይ ፍጥነት ታማኝነት ኮሚትመንት ይሄ ግን ቃል ገብተናል ይሄ ማድረግ አለብን ሌላ እንግዲህ ቀደም እንዳልከው አው ኤድሪጅስ ለ41 አመት የቆየ ቢሆንም የራሱ እጥረቶች አሉት ለምሳሌ በሚዲያ ላይ አሁን የተፈጠሩት ዌብሳይት አለን utna.org ነው utna.org ነው መስፋት አለበት ከዛ ይበለ ተወዳጅ መሆን አለበት ታማኝ መሆን አለበት ብዙ ኢንፎርሜሽን የሚሰጥ መሆን አለበት እንደ ሌሎች ትልቅ የሚባሉ እንግዲህ ከእድሜው ገንዘብ አለው ብዙ አባሎች አሉት ብዙ ስራ የሚሰራ ነው ፕሮግራሙ ህዝብ የሚደግፍ ነው ስለዚህ ከዚህ የበለጠ መሄድ ሲገባው ያ እጥረት አለው እዛ ላይ ብዙ እንሰራለን ብለናል ሬዲዮ ሊኖር ይችላል መኖር ሬዲዮ በዚህ ላይ ብዙ ስራ እንሰራለን የእድሜውን ያክል በተለይ ከለውጥ በኋላ ብዙ ስራዎች መስራት የሚገባው ነው ያህል የሰራ ስላልሆነ ህዝቡን በማሳተፍ ላይ የበለጠ ይሰራል ወጣቶችን በማሳተፍ ብዙ ይሰራል ሴቶችን በዚህ ላይ በማሳተፍ ትሬ ከሌሎች ኢትዮጵያውያን ጋር በዚህ በዲሞክራቲክ ፕሪንሲፕልስ ላይ ከሚያምኑ ቀደም ካለ ከበል በበለጠ ለመስራት ተቀራርቦ ለመስራት እኛ ወደ እነሱ መቅረብ ነው እነሱ ወደኝ አሁን የዚህ ፕሮግራም አንዱ አላማ ይሄ ነው ይሄ ለ41 አመት ሲታገል የነበረ ድርጅት የእድሜውን ያህል በተለይ በሌሎች ኢትዮጵያውያን ላይ ማፍራት ላይ ብዙ ስራ አልሰራ እዛ ላይ ብዙ መስራት እንችላለን ራሱ የትግራይም ህዝብ በተለያዩ በልማትም በኢንቨስትመንትም ወጣቶችን በማሳተፍ ላይ እዚህም ላይ ብዙ ለመስራት አቅዷል ይሄ ከውሳኔውም አንዱ ስለሆነ ነው ማለት እነዚህ ነገሮች ለመስራት አቅደን ተነስተናል እንሰራውም አለ አመስቲካናት ያለችን እንዳልኩ ይህ ድርጅት በጣም አንጋፋ ሆኖ ሳለ ስለዚህ ድርጅት ለዚህ ኢንተርቪው ስዘጋጅ ብቻ ነው ሞር ኢንፎርሜሽን እንዲኖረኝ የተገደድኩት ማለት ይችላልው ምንም የማቀው ነገር የለም ቲፒኤልኤፍ ሲነሳ አሁን ለጥሩም ለመጥፎም ያንን ድርጅት የማያቀው የለም ትደነግጣለህ የሆነ ነገር ይስማል ስለዚህ ድርጅት ስትሰማ አራት ደቂቃናት የነገሩኝ ነው ያለው እና በያ የሆነበት ዲሊበሬት የሆነ ማለትም ድርጅቱ እንዳይታወቅ ኢንኮግኒቶ ለመስራት ነው ወይንስ ራሱን የማስተዋወቅ ችሎታው ትንሽ ያነሰ ያለ ነው ብለህ ታምናለህ እንግዲህ አንሷል ማለት ይቻላል የሰራቸው ስራዎች እንግዲህ ብዙዎች ናቸው እነዚህ በማስተዋወቅ ላይ ቀድም እንዳልኩት ዌብሳይቶች ሬዲዮዎች ፎረሞች ይደረጋሉ ህዝቡ እንግዲህ በኢትዮጵያ ውስጥ ያሉት የኢኮኖሚ የልማት ፕሮግራሞች ህዝቡን በማሳተፍ ላይ አባሎችን በማሳተፍ ላይ
ይሰራል እነዚህ ነገሮች በሚያደርግበት ጊዜ ራሱን የማስተዋወቅ እንግዲህ እጥረቶች አሉ ማለት ነው ለምሳሌ እኔ እናት ብዙ ጊዜ ብንተዋወቅ በዩትን አባልነቴ ብዙ ላታቀኝ ትችላለ ማለት ነው ያ እንግዲህ እጥረቶች ናቸው አሁን እንግዲህ ይሄ አንዱ የዩትና ገጽታ በመለወጥ ላይ ይጠቅማል ብለን ነው ይሄን ኢንተርቪው ስናደርግ ዋናው ሌሎች ኢትዮጵያውያን ደግሞ በዚህ ጉዳይ ላይ ከኛ ጋር አብረው ሊሰሩ የሚችሉ ሊኖር ይችላል አሉም ምክንያቱም አሁን ኢትዮጵያ የምትፈልገው ያለ ጸረ ድህነት ትግሉ እንዲፋፋም ነው የጸረ ድህነት ደግሞ በጣም ምቀኞች ሆኑ ጸረ ድህነት እንዳይመጣ ደግሞ የሚታገሉ አሉ አክራሪዎች አሉ ኢትዮጵያን ለማፈራረስ ከሻዕቢያ ጋር ይወገኑ አሉ ሻዕቢያ እንግዲህ እንደምናቀው ነው ራሱ የሞተ ፈረስ ነው ራሳቸው እንግዲህ አንድነት ፈጥረው ከኛ ጋር መተባበር የሚችሉ ከኛ ጋር ይሄዱት ደግሞ እንደዚህ ነው እንግዲህ እንደምታያቸው የተቃዋሚ ያሉት እንደ አሜባ እየተቆራረጡ ነው የሚያድሩት ያለ እንግዲህ ይሄ እንደ አሜባ መቆራረጥን ትተው አንድ በኢትዮጵያ ውስጥ ድህነት በማጥፋት ላይ አብሮ በመስራት ለመስራት እኛ ዝግጁ ነን ጥሪያችን በዚህ ጊዜ እና በዚህ አጋጣሚ ማቅረብ ፈልጋለሁ ብዙ ኢትዮጵያውያን ወጣቶች አሉ አብረን መስራት እንችላለን ድርጅታችን የኢትዮጵያ ህዝብ ሲጠቀም ተጠቃሚ ነው ከሚል የተነሳና ይሄንን ለማድረግ የተነሳ ስለሆነ ነው እንግዲህ እና አይ ቲንክ ይሄን ለማድረግ አቀደን ተነሳናል ማለት ይችላል thank you very much አቶ ሃይሌ የተመደበልን የአንድ ሰዓት ቆይታ ያለቀብን ነው እንደምታውቀው የአፍሪካ ቴሌቪዥን ኔትወርክ የተለያዩ እንግዳዎችን በተለያዩ ጉዳዮች አዋይታለች እዚህ ቦስተን ያለህን አንተ መስከረነ ከተቃዋሚ አካባቢ እንደነ አቶ ኃይሉ ሻውል ፕሮፌሰር መስፍን አቶ መርሻ ዮሴፍ አቶ መራራ ጉዲና አቶ ታዬ ወልደ ሰማያት እንደዚህ ሁሉ በፕሮግራማችን ላይ ኢንተርቴን አምባሳደሮችንም አደርገናል ሁሌም በራችን ሚኒስተሮችንም አደርገናል እና ጸሎታችንና ምኞታችን የተለያዩ የተቃዋሚ ቡድኖችን በዚህ አካባቢ ሲመጡ በዚህ ጠረጴዛ ላይ ተገኝተው ሐሳባቸውን እንዲያከፍሉን ነው በጣም ታንኪ ያን በጣም አመሰግናለሁ ቀጥልበት ታንኪ ቨሪ ማች እትላ ያመለካከት ያለበት አሳተፍ በጣም ጥሩ ነው ታንኪ በጣም ለመልካም አመሰግናለሁ ውድ ተመልካቾቻችን እስካሁን ድረስ ተከታተሉት የነበረው የአፍሪካን ቴሌቪዥን ሳምንታዊ ፕሮግራም ነበር በፕሮግራማችን ለቦ ክፉኛ ተደሰተ በማመን ከስቱዲዮ የምሰናበተው እኔ ማህዲ ዑመር ነኝ ስለተመለከቱን እናመሰግናለን አህለን ወሰህለን አንድ goodbye. اللي عزولي طول